طيب، بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى يا ولدتين يا أنت مرتزاري أجزاء الكلام يملون عربية مرتاجين إن شاء الله تعالى نكتل لن يا تمرت بيتاجين ويملة تمرت بيتاجين يتزاقات جو يا عربية تمرت إن شاء الله تعالى የሁለተኛ ሴሚስተር ከጀመርን ሰንብተናል። የመጀመሪያውን ደርስ ተምረን ነበረ፣ ከላም ወይንም አነፍተ ነገር ምን እንደሆነ በአረበኛ ተምረን ነበረ። ዛሬ ደግሞ ኢንሻአላሁ ተዓላ አደርሱ ثاني እዚህ ላይ እንደምትመለከቱት ሁለተኛው ትምህርት አጅዛኡል ከላም አጅዛኡል ከላም እንማራለን ማለት ነው። አጅዛኡል ከላም ማለት ምን ማለት እንደሆነ መጀመሪያ እንመልከት። እዚህ ላይ አጅዛ ማለት ክፍል ክፍል ማለት እንችላለን። ከላም ማለት ባለፈው ተምረናል፣ ከላም ማለት አነፍተ ነገር ማለት ነው። የአነፍተ ነገር ክፍል ወይም በውስጡ አነፍተ ነገር ምንድነው የያዘው? አንድ ጅምላ ወይም አንድ ከላም የአረብኛ በውስጡ ምን የያዘ ነው? አጅዛው ክፍሎቹ ምንድናቸው? በውስጡ የያዙት ነገሮች ምን ምን ናቸው የሚለው ዛሬ እንማራለን። ያ ማለት አንድ ሰው አንድ አነፍተ ነገር በአረበኛ ሲያነብ ወይም ሲጽፍ ምን ምንን ያካተቱ ናቸው የሚለው ነገር አጅዛኡል ከላም በሚለው ውስጥ እንማራለን። ለምሳሌ እዚህ ላይ ይታያችኋል፣ ሰዒዱን ፊል ቀርየቲ። አሁን ይሄ ምንድነው? ከላም ነው። አሁን ይሄ ከላም ከምን የተውጣጣ ነው? አንደኛ ከሰዒድ የሚለው ቃል፣ ፊ የሚለው ቃል፣ አልቀርየቱ የሚለው ቃል። ስንት ሶስት ቃላቶች አሉ እዚች ጋር። ከነዚህ ሶስት ቃላቶች ሰዒዱን ፊል ቀርየት የሚለው ጁምላ ምን ሆነ? ተፈጠረ፣ አነፍተ ነገሩ ማለት ነው። ስለዚህ ይህ አነፍተ ነገር የተፈጠረው ከምንድን ነው? ከሰዒድና ከፊና ከቀሪያ ተሰብስቦ፣ እነዚህ የቃላቶች ስብስቦች ምን ሆኑ? ከላም ሆኑ፣ አነፍተ ነገር ሆኑ ማለት ነው። ስለዚህ ያ اخواني ስለዚህ እንግዲህ ለዚህ አነፍተ ነገር ወይም ለዚህ ከላም አስተዋጽኦ ያደረጉት እነኚህ ቃላቶች ምን ምን ናቸው? ሁሉም የየራሳቸው ስም አላቸው። ሰዒድ ሲባል ምንን ለማመልከት መጣ? ፊ የሚለው ምንን ለማመልከት ነው የመጣው? ቀሪያ የሚለው ምንስ ለማመልከት ነው የመጣው? ስለዚህ ሰዒድ ፊ ቀሪያ። አሁን አጅዛኡል ከላም ሲባል እነዚህ ሰዒድና ፊና ቀሪያ ምንድናቸው? ምንድናቸው እንደማለት ነው። ምንድናቸው እነሱ በአረበኛ ምን ተብሎ ይጠራሉ? ሁሉም አንድ አይነት ናቸው? አይደሉም። ሰዒድም የራሱ ስም የራሱ አስተዋጽኦ አለው በዚህ ከላም ውስጥ። ምን ሆኖ ነው የመጣው? ስም ነው። ፊ የራሱ ትርጉም አለው፣ ቀሪያ የራሱ ትርጉም አለው። ስለዚህ አጅዛኡል ከላም ማለት ባጭሩ ይህን ይመስላል። ገባችሁ? አጅዛኡል ከላም ማለት ምን ማለት እንደሆነ አላችሁ ወይ? ናም። ስለዚህ አጅዛኡል ከላም ማለት እነኚህን ያጠቃልላል እንደማለት ነው። ስለዚህ ኢንሻአላሁ ተዓላ ሰዒዱን ፊል ቀርያ የሚለው አርስታችን ይሆናል፣ የንባብ ማለት ነው። በዚህ ንባብ ውስጥ አጅዛኡል ከላም እንዴት እንደምንማር ለማየት ነው። ሰዒዱን፣ ሰዒድ ማለት የወንድ ስም ነው። ሰዒድ የሚባል ሰው ፊልቀርያ ፊልቀርያ ማለት በገጠር ውስጥ ወይንም በክፍለ ሀገር ወይንም በገጠር ውስጥ የሚለው አርስት ይሆናል። ስለ ሰዒድ ነው የሚናገረው ማለት ነው። ታይም ከዛ በኋላ እንቀጥላለን። ባረከላሁ ፊኩም። ከኔ ቀጥላችሁ ታነባላችሁ ሁላችሁም ባላችሁበት። መጀመሪያ ቀስ ብዬ አነባለሁ፣ ከዛ በኋላ ከኔ ቀጥሎ ታነባላችሁ። በዚያን ሁኔታ ንባባችንም
ኢንሻአላሁ ተዓላ ማስተካከል አለብን። እናንተ በምትቀርቡበት ጊዜ ለእናንተም ጊዜ ሰጣችኋለሁ ማለት ነው። ነገር ግን በደንብ ኪታቡን የያዛችሁ ፕሪንት ያደርጋችሁ ኪታቡን ፊት ለፊት፣ ኪታቡን ያልያዛችሁ ደግሞ ይህንን እስክሪኑን በደንብ አይታችሁ ተከታተሉ። ባረከላሁ ፊኩም። ተስማማን? ቆንኩት ሪኮርዱን አሁን ሊቀጥለው። ባረከላሁ ፊኩም። ጠይብ ጣለዐ ሰባሁ። እንግዲህ ጁምለቱል አጅዛኡል ከላም ውስጥ ነው ያለ ነው። አጅዛኡል ከላምን በተመለከተ ይህ አነፍተ ነገር ወይንም ይህ ታሪክ ሰዒድ ምን ይላል? አሰዒዱ ፊል ቀርያ፣ ሰዒድ የሚባል ሰው በገጠር ውስጥ የሚያደርገውን ስራ በተመለከተ አጅዛኡል ከላምን ከዚህስ እናገኛለን። ጠለዐ ሰባሁ፣ ጠለዐ ማለት ወጣ እንደማለት ነው። ቃል በቃል ሲደረግ ሰባህ ማለት ጠዋት፣ ያ ማለት ጎህ ቀደደ ወይንም ነጋ እንደማለት ነው። ከዛ በኋላ ፈተዓለት አስዋቱ፣ ድምፁ ከፍ አለ። ፊ ቀርየቲን፣ በገጠሩ ውስጥ ሚን ቁራ አሲር፣ አሲር በምትባል ከተማ ውስጥ ያለችው ትንሽዬ ገጠር ድምጿ ከፍ አለ። እስተይቀዘ፣ ተነሳ ማለት ነው። ፈላሁ፣ ገበሬው ሰዒድ፣ ገበሬው ሰዒድ ከእንቅልፉ ተነሳና ምንድን ነው ከእንቅልፉ ያስነሳው? አላ ሰያሒ ዲከቲ፣ የዶሮ ጩኸት ማለትም አውራ ዶሮ ሲጮህ አነሳው። ወተግሪድ አልአሳፊሪ፣ አሳፊር ማለት ወፎች እንደማለት ነው። የወፎች መንጫጫት ምን አደረገው? አስነሳው። ثم خرج، ከዛ በኋላ ወጣ። الى المزرعه، ወደ እርሻው ወጣ። ከዛ በኋላ ምንድነው? ثم خرج، ወጣ ማለት ነው። ሰዒድ ወዴት ወጣ? الى مزرعه، ወደ እርሻው መጣ። ነሺጣን ነሻጣ ኖሮት ወይንም በአማርኛ አንዳንድ ጊዜ እንደምንጠቀመው መርቀን ብሎ ማለት ነው። ነሻጣ ተሰምቶት ተነሳ። ወዴት ሄደ? ወደ እርሻው ሄደ። ወበደአ ጀመረ ማለት ነው። የሕሩሱ ልአርደ ምን አደረገ? ወበደአ ጀመረ፣ የሕሩሱ ልአርደ። ከዛ በኋላስ ወየብዙሩ በዙረ ጠማጢመ የቲማንቲም መትከል ጀመረ፣ ወይንም መበተን ጀመረ፣ ወይም ማስቀመጥ ጀመረ። እንደገና ደግሞ ወልባዚንጃኒ ባዚንጃን የሚባለው ተክልትም መትከል ጀመረ። ወካነ ነበረ ኢብኑሁ ዓልዩን የሰዒድ ልጅ ዓልይ ዩሳዒድሁ ይረዳው ነበረ ፊ እቅትላኢ አልአዕሻቢ እቅትላ ማለት ማረም አዕሻቢ ማለት አረምን ማረም ወይንም መንቀልን ይጠቅመው ማለትም ያግዘው ነበረ አልያቢሰቲ ደረቅ የሆኑ ወሐውለሁማ በዙሪያቸው ደግሞ ደጃጁ ዶሮዎች አሉ የንቂሩ ማለት የሚያነሱ ማለት ነው። አልሑቡበ ሚን አልአርዲ ከመሬት ላይ ጥራጥሬ ነገሮች ወይንም አንዳንድ ነገሮች ከመሬት እየለቀሙ የሚበሉት ዶሮዎች ደግሞ ፊትለፊታቸው አለ ወይም ዙሪያቸው አለ። በይነሁማ በነሱ ደግሞ ካነት ልኡሙ ፋጢመቱ ተሕሉቡ ልበቀረ በይነሁማ እነሱ ይህንን እያደረጉ እያለ ካነት ልኡሙ እናቱ ነበረች ፋጢማ ኡሙ ፋጢማ ምን ታደርግ ነበረ? ተሕሉቡ ልበቀራ ምን እያለበች ነበር? ላሚቷን እያለበች ነበረ። ወፈጅአተን ይሄ በእንደዚህ ይሄንን እያደረጉ ማለት ነው ሁሉም በየፊናቸው ወፈጅአተን በአጋጣሚ ወይንም ሳያስቡት ማለት ነው ተልበደት ሰማው ሰማዩ ምን ማድረግ ጀመረች? ዝናብ ማውረድ ጀመረች ወይንም ሞላች ወይንም ረጠበች እንደማለት ነው። ቢልጉዩሚ በዳመና ተሸፈነች እንደማለት ነው። በዳመና ስትሸፈን ሰማዩ ወቃለ አልፈላሁ ገበሬው ምን አለ? ለኢብኒሂ ለልጁ አጅል ቾክል ቶሎበል ያ ቡነየ ልጄ ወይ ከይነንተሂ ለመጨረስ ወይም እንድንጨርስ ሚነዚራአቲ እርሻውን ለመትከልና ለመኮትኮት ቶሎ ብለን ለመጨረስ ሾክር ቀብለ አን ያህጢለ ልመጠሩ ቀብለ በፊት አን ያህጢለ ማለት ሳይለቀው መጠሩ ዝናቡ ሳይለቀው መጥቶ ሳያበላሽብን ቶሎ ብለን እንጨርስ ብሎ ገበሬው ተናገረ ማለት ነው። ስለዚህ ይህ አነፍተ ነገር ምንም በተመለከተ ነው? አጅዛኡል ከላም የ
ከላም ወይንም የነገግሮችን በውስጡ የያዙትን ነገር መስረት አድርጎ የመጣ ከላም ነው። طيب እዚች ጋር ጥያቄ አለ ማለት ነው። ከአንድ እስከ አራት أين تقع القرية؟ من الذي يعمل في المزرعة؟ ماذا ذرع الفلاح؟ من ينقر الحبوب؟ ገባችሁ? እነዚህን ጥያቄዎችን ማወቅ አለባችሁ። አልተረጉምላችሁም እንደ ቤት ስራ ስለምትሰሩት ማለት ነው። أين تقع القرية؟ من الذي يعمل في المزرعة؟ ماذا زرع الفلاح؟ من ينقر الحبوب؟ فهمتم? እዚ ጋ ደግሞ ተቀቁ ልቀርየቱ ፊ አሲሪ አልፈላሁ ሰኢዱ ያዕመሉ ፊ ልመዝራዕቲ ዘረዐ ፈላሁ ጠማጢመ ወልባዝንጃኒ አደጃጀቱ ተንቁሩ ልሑቡበ። ይሄ ምንድን ነው? አምስለት ልሙላሓዘ ሙሓወለት ልልፈህሚ። ይሄ ጥያቄ አይደለም፣ እንዲሁ ለመገንዘብ የተቀመጠ ነው። እዚች ጋር ለምሳሌ አይነ ተቀውል ቀርየቱ ተቀውል ቀርየቱ ፊል አሲሪ። አሁን አይነ የሚለው ላ ማዛመድ አይደለም። ይሄ ቀጥታ ትርጉሙን ለማስቀመጥ ወይንም አይነ የሚለው ነገር እንዴት እንደምንጠቀም ማን ማዛ ማን ገባችሁ? ስለዚህ አይነ የሚለውና ማን የሚለውና ማዛ የሚለው ማን የሚለውን እንዴት እንደምንጠቀም ነው። ስለዚህ አይነ ተቀውል ቀርየቱ ብሎ አንድ ሰው ከጠየቀ የት ነው ያለችው? ገና ሲንጀምር ምንድነው ያለው? طلع الصباح فتعالت الاصوات في قريه من قرى عصير من قرى عصير قريه من قرى عصير بلنا. ስለዚህ አይነ ተቀውል ቀርየቱ سنن ተቀው ፊ ተቀው ቀርየቱ ፊል አሲር እንደ ማለት ነው። የት ነው የት ለማለት ነው። እዚች ጋ የት የት ነው የምትገኘው? ከተማ ገጠርዋ ከተማ። ማን ማን ነው ማን ነው እንደ ማለት ነው። ማዛ ምን ማን ማን ነው ለ ሰውም ለእንስሳም ይሆናል ማለት ነው። ማን ነው ለማለት ነው። ስለዚህ አይነ ማን ማዳ መለማመድ አለብን ማለት ነው። ስለዚህ መልሱ እዚች ጋር ነው ያስቀመጡት። ፊት ለፊታቸው ያው ናቸው። እንድንለማመድ ነው። ባረከላሁ ፊኩም። አይነ ተቀውል ቀርየቱ መልሱ ያው እዚች ጋር ተቀውል ቀርየቱ ፊል አሲሪ ማን الذي يعمل في المزرعه الفلاح سعيد يعمل في المزرعه በዚህ አይነት ሁኔታ መለማመድ አለብን ማለት ነው። طيب ከዛ ሙናቀሸቱ ወልስቲንታጅ ወደዛ እንሄዳለን። እዚች ጋር ምን አለ? فيما استخدمت الكلمات الملونه استخدمت الاشاره او علامات على شيء معين كالانسان نبات حيوان لتميز عن غيره ماذا تسمى كل كلمه من تلك الكلمات تسمى اسما جباچو ودلايس نملس اهون مناقشه والاستنتاج بطياقه ملك يتقمطه استنتاج معناته كزي يمنرداو كنبابو يمنرداو استنتاج يمناغنيو طقم مندنو يميلون انا يالن اهون لمثال فيما استخدمت الكلمه المنونه فيما ምንን ለማመልከት ነው የተጠቀመችው? ምንን ለማመልከት ነው እስቱኽዲመት የተጠቀመችው? ከሊማቱል ሙለወና ከሊማት ቃላት ሙለወና ሙለወና ማለት በከለር የተቀመጠው የትኛው ነው? እነዚህ ማለት ነው። ባረከላሁ ፊኩም። አሲር ፈላህ አልመዝራዓቲ አጣማጢመ አልባ አልባዝንጃኒ አደጃጀቱ እነዚህ በሙሉ ከሊመቱል ሙለወና ማን ነው የት ነው ያለችው? አሲር ማን ነው በእርሻው ውስጥ የሚሰራው? ፈላህ አልመዝራዓቲ አጣማጢመ ወልባዝንጃኒ አደጃጀቲ እነዚህ በሙሉ ምንድነው ማለት ነው?
استخدمت كإشارة أو علامة على شيء معين يون نقر لما ملكتنا ويتم يتك أمت أجو مالتو النزيك عصير فلاح مزرعة الزيو استعلو مالتو لما السالي الزيوش قابل متى عصير فلاح قباتشو كذاب ولا طماطيم الباذنجاني كذاب وحالا من دون الزيقة يتكمتو الدجاجة إن الزيقة لا توش بمولو من اللي مقلز ويمتوت عصير فلاح طماطيم الدجاج هينون قدي ترقمو طيب ودازي سننملس استخدمت تلك إشارة أو علامة على شيء معين يتوسل نقل لمقلزنا لمثال إنسان يسول جل مقلز نبات أتكل توشن حيوان إنسساوشن لتميزه عن غيره كليلوش كالاتوش لمليت مالتنا كليلوش كالاتوش لمليت هين يوم كالتت أكمل مالتنا سلزي إنسان هم لمثال عصير من كتمان لمقلزنا فلاح سون لمقلزنا يتتكمنا طماطيم أتكل توتشن بازنجال أتكل توتشن دجاج دمو إنسسا توتشن عند الزي مالتنا إهنن يميقل سلن كالا توتش بمولو من تبلو يتسمى له ماذا تسمى كل كلمة من تلك الكلمات ماذا تسمى من تبلان متتقرأو كل كلمة هلوم كالاتوش من تلك الكلمات أهم كتكسنا تشوه كالاتوش النزيب مولو تسمى اسمن من تبلا تترالج اسمن سمنا تشوه مالتنا سلزي أزي تشيقا من دنو كلاما لن ويم أنفتنا قرا لن አሁን እስካየነው ድረስ ምንድነው ማለት ነው በአነፍተ ነገር ውስጥ ያሉት ቃላቶች ምን ይሆናሉ اسم ይሆናሉ ማለት ነው አንዳንዶቹ ምንድናቸው ስም ናቸው ገባችሁ ስለዚህ ወደዚህ سنመለስ እንግዲህ አንድ አነፍተ ነገር በውስጡ ምን ሆነ ማለት ነው አሲር ፈላህ طماطيم باذنجان النزي بمولو يسوسم يا انسساسم يا غرسم قباچو يتلايو نغروش سموچن يميتقلل اناغنيال النزيوس سلازي كلام يمن سبسم نو سبسب انبلو يمن سبسب نو يا سموش سبسم مهونون درسنبت معناتنو يا سموش من سبسب ስለዚህ ስሞች ምንድናቸው ከከላም ወይም ካነፍተ ነገር አንድ አካል ናቸው ማለት ነው አንድ አካል ናቸው ስለዚህ የከላም ስብስብ ወይም አንድ አነፍተ ነገር የምን ስብስብ ነው የስም ስብስብ ነው ገባችሁ አይደል አሁን فهمتم طيب ስለዚህ ከዚህ ላይ ምንድነው ምንረዳ ማለት ነው ይሄን ህግ እንማራለን እዚህ ውስጥ ያለው ህጎችን እንማራለን ምን ይላል ኢስቲንታጅ የምናገኘው ውጤት ምንድነው አልኢስቲንታጅ ማለት የምናገኘው ውጤት ምንድነው اسمን اسم ማለት ነው اسم ማለት ኩሉ هو كل كلمه يسمى بها شيء كل كلمه ሁሉም ቃል ማለት ነው يسمى ስያሜ የሚሰጠው ወይም የሚታወቀው ቢሃ ሸይኡን አንድ ነገር በሱ ስያሜ የሚታወቅ ማለት ነው እንደገና ደግሞ አለው ኩሉ ከሊመቲን ሁሉም ቃል ማለት ነው ማንኛውም ቃል እንደማለት ነው ገባችሁ ማንኛውም ቃል ኩሉ ማለት ማንኛውም ቃል በአነፍተ ነገር የሚመጣ ዩሰማ ስያሜ የሚሰጠው ወይም እንዲ ነው ተብሎ የሚታወቀው ቢሃ በሱ ማለት ነው ሸይኡን ሁሉም ነገር
هلم نجري بس يمتاوق مالتنا سلزي هو كل كلمة يسمى بها شيء عند نجر يمتاوقو هي نجر اندزينو تبلو سيامي تسطوت يمتاوقو مالتنا طيب نجدي كقباتشو الزيجي قان نملسنا هون يتكسلن أسير النزي أسير فلاح طماطيم باذنجان دجاجة مالت انجدي سموش اندهونو بزي مثالي وشا ايتنال اسكي بمجمرة مسمالاي ليلة سمالا كاللز افولين ازتينيو مسمالاي اهم بتمارنو مسارت مالتنا اهم بتمارنو مسارت بمجمرة سلفلاي سموش عالووي كاللوس اسكي من دناتشو طيب صباح صباح تبع له الشي سمنا ليلاس سعيد جزاكم الله خير سمنا فلاح بلنان كسوج الأصوات سمنا الشي سعيد بلنان ليلاس قارية ماشي ليلاس بمجمرة مسمر بيتشا قارية بلنا ليلاس الله ما شاء الله جزاكم الله خير اهون الزيتشيغا يتكمطوت بمولو مدن ناتشو سموش ناتشو اهون لمسالي سموهن بمدن مناكو نعم عندك الرا قراء الله يهم سمنو جزاكم الله خيرا طيب سمنو يالنبت مكنات اسكين الملكات ايان دان دون اهون يا مجمرا السلف لا يالوت اهون لمسالي الصباح سمنو تبعله لمن دنو يتسطو عند برهان سيمتا سو لسو يمتايبت برهان سيمتا لزا هنيتا من تبالة صباح تبالة طوات تبالة قباتشو من تبالة طوات تبالة طوات من دنو سمنو لهونا لقر جلما سيهد برهان سيمتا من تبالة صباح بلو سمتا ست او مالتنو اشي طوات مالس سمنو الحمد لله كذا أصوات دمس تبالة دمس دمو من دنو يوهونا نگر بجورو يميسام ما نگر منالوت هي دمس نو دمسو تلق نو دمسو يقول لانو دمسو عجر نو هي نگر يمننو وصف يمنسات او نگر بمولو سم نو مانتنو أصوات دمسوش أصوات دمسوش نو صوت دمو عند نتالانو أصوات دمو بزوك عالنو قريتين قد أرم مالتنو ويم تنشي يه كتمام ويم تنشي يه بوتا مالتنو السوان من دنش سم تسطات يهونا كتما يالهونا تنشي يه بوتا قرياتة بلا تسماج قرا مهم بزو قطرونو يه قريا بزو قطرنو أصير يه بوتا سمنو يه بوتا سمنو طيب الفلاح يسو سمنو مريت يمي عرصو مريت يمي كتو كتسو من تبلو اندي ترى توسنا فلاح تبلو قبري تبلو من هنا تسيما يا قبري سمنا ما سعيد يسو سم يسو سم سعيد تبالا لأند واندلج سعيد تبلو اندي ترى تسيما ما سلزي بزيان تونيتا من هنا ما نتنو سموش النزينات شو سم مالت اهينو امي هنو طيب የሚቀጥለው ሁለተኛ መስመር ላይ ስሞችን የትዩሽ ናቸው ሁለተኛ መስመር ላይ